سلام سلام فريندو چنده ناچو لنیو خلو آمان نووی عبرش یک ایرانه نگه زاریم تکسی چالو زاریم گره یاو باگر آچلی یاستوال نو یالو یالونه نگر اندیوم دمو بطولت دیلی بطام میات افانه گره یاله አንዳንድ ቪዲዮዎችን ይዤላችሁ መጥቻለሁ እንግዲህ ያው በስደት ያለነውንም ጭምር የሚነካ ነው አገር ውስጥንም ያለነውም ጨምሮ ይህ በመንግስት የሚደገፍ ነገር ነው እስኪ ከዛ በፊት እኔ ከመናገሬ በፊት እስኪ እነሱ ይንገሯችሁና ከዛ በኋላ እኔ እቀጥላለሁ ምን አይነት ጉዳይ ይዤላችሁ ወደናንተ እንደመጣው እንቀጥል እስኪ ምን ይሄ ነበር መፈራው ምን ነው ለቤት ክርፋስ ነው ወራ አይደለም ሰልፍ እንግዲህ በሳቅ ያዋዛን ቁም ነገር የምንይዝበትን ፕሮግራም ነው ወደ እናንተ ዛሬ ይዤላችሁ የመጣሁት እንግዲህ ያው ሁሌም እንደምላችሁ ስትገቡ ላይክ ማድረግን አትርሱ እንዲሁም ደግሞ ለቤት ያዲስ ሆናችሁ ሰብስክራይብም ቼቀዩን የደውላ መልእክትም ተነኩና ቤተሰብ ተሆኑኛላችሁ ማለት ነው ያው በስትራይኩ ምክንያት ተደራሽነቱ ስለሚቀንስ ላክ መሼር ያደረሳችሁ ሼር ማድረግ በቃ ደግፉኝ በቃ ني ወንድማቹ አይደለው እንዴ እቺ ፈለጣ ለማንኛውም ወደ ጉዳያችን እንሂድና በጣም አሳሳቢና አሳሳቢ የሆነ ነገር አለ ቤቲንግ እንግዲህ ቁማር በጣም ኢትዮጵያ ውስጥ ተስፋፍቷል በየ 20 እና 30 ሜትሩ ቁማር ቤት ነው ያለው ድሮ ድሮኛ ካርታ سنለባለም ምርጥ ፖሊስ እዛው ሰፈራችን በር ላይ እኮ ነው سنለባለም በቃ እንደው ሚዙ ዱላ ልክ ለያቹ ላይ ሲያርፍ አይናቹ በቦክስ ስትመቱ እንደዚህ አይነት የቀለማት አይነት የምታዩት ነገር አለ አይደለ እንደሱ ብቻ አይደለም ይሆነ በቃ ውስጣቹ የደስታም ያዘንም የንዴትም ምናምን ተቀላቅሎ ከዛ በኋላ ነው የሚያማቹ እሱ ነው የሚያርፈባቹ ሱዱላ እሺ ቤቲንግ እንግዲህ ቁማር እንግዲህ ምን እንደነው የሚያስከትለው ነገር የሚለውን በቪዲዮ አስደግፌ ያሳያችኋለሁ ወጣቶቻችን የሚገርመው ነገር ከህፃን ጀምሮ እስከ ወጣት አዛውንት አሮጊት እንዲሁም ደግሞ ደምብ ያስገብራሉ ተብሎ የሚጠሩት ፖሊሶችንም ጨምሮ ነው ይሄንን ቁማር ተቀላቅለው የሚጫወቱት እና ያለን እንማማርበታለን በእኛ በስደተኞች ላይ ምንድን አይነት ተጽዕኖ ነው የሚያመጣው አገር ውስጥም ላሉት የሚለውን እንነጋገርበታለን ማለት ነው ከዛ በፊት ግን ላሳያችሁ ወጣቱ ምን እየሆነ እንዳለ ቀጥሉ በቃ ወጣቱ እዚህ ያለው እማኑን እግዚአብሔር ምስክሬ ነው አሁን ያለው ሁኔታ ከምንም በላይ የሚያስፈራው ነገር ይሄ ነው ይሄንን ወደ ውስጥ ገባ ብለን ስለናል ዋናው የሐላፊው የሚያወራውን አሳያቸዋለሁ ሰማላችሁ ጋለሙላ ጀመረ ፈረስ ሆነ ራስ አራራ ራስ ወፍ ይሄ ይወላችሁ ከሲጋራም ከመጠጥም ከምንም በላይ በጣም አስከፊና አስከፊ ነገር ነው ይሄ ቁማር ማለት ነው በነገራችን ላይ ይሄን ነገር ሳልናገር አላልፍም የብዙ ትዳሮች አሁን ወደ ውስጥ ገባስ እንሰማለን ህይወትን እስከ ማጥፋት ደረጃ ያደረሰ ነገር ነው እንግዲህ
እስኪ እንያቸውና ከዛ በኋላ ሐሳብ አስተያየታችን እንሰጣለን። ቀጣዩንም እዩልኝ። ፈረሰኛው ነው እንዴ ለከ? እኔ ከየፈኝ ነኝ። ወይኔ ብሬ አባቴ የቻይና ጣዖት ነው የሚመስሉት። ይቅርታ አድርጉልኝ። ኧረ ይቅር ይበለኝ። እንግዲህ እንደነገርኳችሁ ነው ማለት ነው ኢየሱስ ከህፃናት እስከ ወጣት አዛውንት አሮጊት ሁሉም ነው ያሳተፈ ነገር ነው በቃ ይሄ። እና ይሄ በውጭ ዓለማትም ያሉትን ምን ነገር ይነካል ብትሉኝ እንግዲህ ብዙዎች እናቃለን እናት ሆነው ነው የተሰደዱ ብዙ እህቶቻችን አሉ። ልጆቻቸውን ለአያት ለቤተሰብ ለዘመድ ለአጎት ለምናምን ለአክስት የሰጡ አሉ። እና ልጆቻቸው በስነ ስርዓት እንዲያድጉላቸው ተምረው ለወግ ለማድረግ እንዲበቁላቸው እዚህ አረብ ሀገር ደማቸውን እንዲህ የደም ላብ እያላባቸው ሰርተው በየወሩ እየከፈሉ የሚያስተምሩ የተለያየ ነገር አስተዋጽኦ የሚያደርጉ አሉ ለልጆቻቸው። እነዛ ልጆች ግን ይሄ መንግስት በየሆነ ሜትሩ እንደዚህ አይነት ቤቲንግ ቁማር አስቀምጦ እንዴት አይነት ትውልድ ነው የሚፈጠረው? አሁን ወደ ውስጥ እንገባ እናያለን። ተማሪዎችም ጭምር ከትምህርታቸው ለባስ ለታክሲ የሚሰጣቸውን በእግር እየሄዱ የሚገኙት የት ነው? ቁማር ቤት ነው። ባለትዳሮችም እንደዛው ቁማር ቤት ሄደው ይበላሉ። መኪናቸውንም አስይዘውም ምናቸውን የቤት ካርታ ሁሉ እያስያዙ ምናምን። መንግስት ምንም አይመለከተውም። ይሄ የመንግስት ወደ ውስጥ ቆይ ስንገባ በደንብ ትረዱኛላችሁ ምን ለማለት ፈልጌ እንደሆነ ማለት ነው። ስለዚህ ይሄ ነው በሚገርም ሁኔታ የገቢ ምንጭ። እንግዲህ አሁን ከዚህ ህብረተሰብ አምጥተው የገቢ ምንጭ የሚያገኙበት አለ። ተውትና ሌላው ቢቀር አሁን የትምህርት ቤቱን እንዳነሳውላቸው ነው የፖሊሶች አሁን ፖሊስ እንግዲህ ፖሊስ መጥቶ ሲጫወት ምን ትሉታላችሁ? እኔ አሁን አንድ ፖሊስን ላከብረው ወይም ደግሞ አንድ ወታደርን ወይም ደግሞ የመንግስት ልብስ የለበሰን ልብሱን ነው ላከብርለት የምችለው እንጂ ከልብሱ ውጪ እንደኔው ሰው ነው። ከልብሱ ውጪ ወደ ውጪ ነው እንደኔው ነው። ግን ያንን ልብስ ያንን መለየው ለብሶ መጥቶ ቁማር እየተጫወተ ቅድም እንደነገርኳችሁ ነው። እኛ ካርታ እንኳን ስንጫወት ሰፈር ውስጥ ግቢያችን ድረስ ርላ የሚገቡበትም ወቅት አለ። የሚገርመው ለመማታጨ የጫማ ጥፊ ምናምን የሆነ ፕራክቲስ ምናምን ሲወጡ ወደኛ ነው የሚመጡት። ካራቴ ምናምን ጨርሰው ከዛ በኋላ ፕራክቲስ። እስኪ ቆይ ህዝቡ ላይ መጀመሪያ ከመደብደባችሁ በፊት ሰልፈኛ ምናምን እስኪ እንደዚህ ሰፈር ውስጥ ያሉ ወጣቶች ላይ እስኪ ትንሽ ፕራክቲስ አድርጉ ተብሎ ይላካሉ። እንዴ ነው ዶክተር ምናምን እንደዚህ አሁን ሄደው የሚማሩ አሉ አይደል? እኛ ላይ ነው በቃ ጫማ ጥፊ ምናምን የሚማረው። አሁን ገብቶ አብሮ ተሰልፎ አብሮ እንትን ይጮትልኛል ቁማር። ፖሊሶች በተለያየ እንግዲህ አንግል እዩት እዩማ። ወይ ይሄው ነው እንግዲህ ተሰልፈው እንደ ዳቦ ወረፋ ቁማራቸውን እየተለባለቡልኝ ነው አልኩ። ታይታሶዶ ከተማ ነው አለ ሆነ የፖሊስ አባል ውሻ የማስሮጥ ቁማር ወይንም የቪርቹዋል ቤቲንግ ሱስ አለበት። እናም ኢየሱስ ለማርካት ሲል በተደጋጋሚ ቁማር ይጫወታል። ዛሬ ግን አልቀናውም፣ በቁማሩ ገንዘቡን ተበላ። በዚሁ ንዴት ተገፋፍቶም ከተማ ውስጥ አዲሱ የመምህራን ህንፃ ጀርባ ሄዶ በገዛ ሽጉጡ ጭንቅላቱ ላይ ተኩሶ ራሱን አጥፍቷል። ይሄ ከብዙ በጥቂቱ ነው እንግዲህ እያሳየዋቸው ያሉት ማለት ነው።
ለወደፊቱ ለምንወልዳቸው ልጆች መንግስት እንግዲህ እኛ አሁን እየጠየቅን ያለ ነው የምግብ ፍጆታ የለም የኑሮ ውድነቱ ሃይ ሆኗል ምናምን ነው እንጂ አንድ መንግስት ሲሾም ለህዝብ ለህብረተሰቡ መልካም ነገሮችን የሥራ አድልን የሚከፍት ነገር ምናምን ምሽን ነው ቁማር ቤት ከፍቶ እንዳለ አሁን ወጣቱ አብዛኛውን ስታዩት እንደዚህ ወረቀት እንደዚህ ይዞ ነው የሚዞረው የቤቲንግ ቁማር ወረቀት በዛ በሚያነበው በዛ ወረቀት ማፋንታ እንደው ቢያነብ የተለያየ ነገርኮ ብዙ ነገር ውቀትን ያገኝ ነበር ነገር ግን መንግስት የገቢ ምንጭ ይፈልጋል ከህብረተሰቡ ይደንዘዝ ህብረተሰቡ ወጣቱ ይሙት ምን ይበል ምናምን አይመለከተውም አመሽ የኛ ላስቬጋሶች እንደባክ እና ላስቬጋሶች እኮ ይወላችሁ ከሚበላ ከሚጣጣ አልፈው ኑሯቸው ተንደለቀቀ ከመሆኑ የተነሳ ከሰው አልፈው ለእንስሳ ክብር መስጠት አያችሁ ከፍ ብለዋል እኛ የሚበላ የራበ ንብረት ሰዎች ላይ እዚህ ጋር ቁማር ታስለምዳላችሁ ከዛ በኋላ ያ ቁማር የለመደ ወጣት ወይም ደግሞ ተማሪ ብር ሲያጣ ከቤተሰቡ መስረቅ ይጀምራል ከዛ በኋላ ምን አይነት ህብረት ሰብ ነው እየፈጠረን ያለ ነው አረ ምንድነው ምን አይነት መንገድ ነው እየተመራጫለችው ኢትዮጵያ እንዴ ፖሊሱ ገብቶ እየተጫወተ እንደዚህ ቁማር ቤት ያያየ ነው እንዴት ነው ነገ ለና ከብረው ምን ይችላል ማን ወጣት ነው ሊያከብረው የሚችለው እንዴ ሌላው ቢቀር እንኳን እኮ ተውትና ፖሊሱን እኮ ተውትና ወጣቱን ምን ያህል ማደንዘዛቸውን የምታቆት ሰው ተመርቆ ወደ ቤተሰብ ነው ሜዶ ዝግጅት አለ ቤት ውስጥ ምናምን ተመርቆ መጥቶ ጎረቤት ምናምን ተጠርቶ ዘመድ አዝማድ ምናምን እንትን ይባላል አሁን ተመራቂው ወደ ትብ አይደለም የሚነካው ወደ ቁማር ቤት ክላም አርጉትማ እዩትማ አሁን እዚህ ቪዲዮ ውስጥ እንግዲህ ከተመረቀው ጀምሮ አሮጊቷም ነጠላው አንጣላ አድርጋ ተጨፍረልኛለች አረ ወይ አረ ህዝቡ ደነዘዘኩ ጎበዝ ደነዘዘ እንዴ እኮ እንደው በመንፈሳዊ እንኳን ብንወስደው ራሱ ቁማር ኃጢያት እኮ ነው አይደል እንዴ ኃጢያት ነክ ነገሮችን ከመታመጡልን ምን አለበት ህዝቡን ሰላም ሰጣችሁን ምናምን በቃ ሰላም የሆነች ኢትዮጵያና ሰርቶ ሰው እንዴ የተመረቀው አሁን ይሄ ተመረቆ በቃ ያለው አማራጭ እዛ ድንጋይ ከመያሞቅ ድንጋይ ሙቆ ምናምን ከዛ በኋላ ሰልችቶት ወደ ቁማር ወደ ሊብነት ከመሄዱ በፊት እኔ ምን ያዲ ሰርድ መራ አንደኛ አይ በቃ ከመረቃት በኋላ እዛው አይደለ ዞሮ ዞሮ መግቢያው ጨራሩ አይደለ እዛው ነን አይደለ እንገናኛለን ስለዚህ ቀጥታ ሄደ በቃ ከተነ መረቀበት ገብቶም ቁማሩን ህዝቡ እዛ ርቦት እሱን እየጠበቀ ነው ልጅ ተመረቀ ምናምን አሁን እኮ ኢትዮጵያ ላይ ስትመረቅ ምናምን ደስ አይበል ያው የተለመደ ነው ፎቶ ተለጥፋለ ቤት በገባ በወጣ ቁጥር ተስፋት ቆርጣለ ከዛ በኋላ ወጣ ስትል ስራ አስፈልግ የለም በስራም እንደው አለ እንኳን ቢባል እንኳን የሥራ ልምድህን ምናምን አለህ እንኳን ቢባል በዘመድና በብሔር ሆኖ አልጫዋታው ያንተ ትምህርት አንፈርፍረ ብላው እንደዚህ አንፈርፍረ በሻይ ምናምን ብላው ምንም የሚጠቅም ነገር የለማ ለዛ እኮ ብዬ ነው አባቴ ሁሉ ነገር ዘመድ ከሌለ ዋጋ የለህም እዚህ ምድር ላይ ዘመድ እንዲሁም ደግሞ ብር ከሌለ ዋጋ የለህም ስለዚህ ይሄው ነው የሆነ ያለው ስለዚህ አሁን እስኪ ወደዚህ ወደ እንትኑ እንግባ ወደ ሐላፊው የቤቲንግ ቁማር ሐላፊ እንደው ምን አይነት እንደው ምን የሚሉት ስግጥና ነው ግን እንደው ግን ተምራችሁ ነው እናንተ ግን እንደው የምትመጡት ግን ወይስ በብሔር ወይስ በመንድን ነው እንደው እንደዚህ ወይስ አትወልዱም ልጆች የላችሁም ለካ እናንተ ውጭ ናቸው ለካ አሪፍ አሪፍ ያስተማራችሁ ነው ይሁንማ ምን እንደሚል አሁን ከ21 አመት በታች ያለ ጠቅላላ ማለት በሚቻል ደረጃ የዚህ ቁማር ሰለባ ያልሆነ አካል አለ ማአት ሁነት ተቆጣጥራችሁ ስምትችሉት ነው በእናንተ አቅም ሁነት በወጣው መመሪያ ነው እዚህ ሀገር ላይ ተግባራዊ እየተደረገ ያለው የወጣቶቹን እንትን ሌላ ማሳያ ልንገሩት ሌላ ማህበራዊ ቀውሱን ወይም ኢኮኖሚያዊ ቀውሱን ትኬት ለመግዛት ከስራ የመፎረፍ ጉዳይ ጀምሮ ጭቅጭቅና ኢንተርኔት ጉርጉራው በዚህ ስራ ላይ የተጠመደና ሌላ ስራውን ትቶ በዚህ ጊዜውን ሲገል የሚውለው የሰው ሀብት የሚባክነው ሳይታችሁታል አይ በዚህ ይሄንማ ሀብቱን የሰውን ሀብት እኛ እንቆጣጣለን አዎ ጫውታውን አቅርበንለታል ጫውታውን እናቀርበው እንዲዝናና ነው ጫውታውን እንድንናቀርበው እንዲዝናና ነው እንጂ
ሀብቱን እንዲያባክን አይደለም። ጫውታ ነው ቁማር ነው ወን? ጫውታ ነው። በእናንተ ነው? ጫውታ ነው። እሺ። አዎ። የሌሎች ሀገራት ተሞክሮችን ወስደናል ብለው ይነበርና በዩጋንዳ እንድንትን ሳነብ ዩጋንዳ ውስጥ ያለ ጥናትና ይሄ ጉዳይ ማህበራዊ ቀውስን አስከትሎባቸው የወደፊት ትውልድን እየገደለብን ነው። ቀጣይ በነገራችን ላይ እንደ አመራር ቀጣይ ትውልድ መታሰብ አለበት። እንደሰማችሁት ነው እንግዲህ ያው ከተለያዩ ሀገራት ልምድ እንወስዳ አባቴ ልምድ የምትወስዱልን ቁማር ሳይሆን የህብረተሰብ ያማረው የሥራ አድል ድርጅቶች ምናምን የሥራ እንቅስቃሴ ነው እንጂ ቁማር አይደለም። ቁማር ልታደነዝዘው ነው እንዴ? ምን ሆናችሁ ነው? ስሙት ብቻ እንቀጥልና እንዴ ከዛ በኋላ እናንተ እንትን የገቢ ምንጫቸው እንኳን ቢያንስ እንኳን በዚህ በቁማር የሚያገኙት ህብረተሰቡ ስሙን ማቆይ መጀመሪያ የሚያገኙትን የገቢ ምንጭ ነው የሚያስቡት እንጂ ትውልድ ምን ያህል እየጠፋ እንደሆነ ምናምን ምንም ይው ዘንድሮ ወደ 368 ሚሊዮን ብር 368 ሚሊዮን ብር ከበቲንግ ተገኝቷል። እንደሰማችሁት ነው እንግዲህ 360 ምናምን ሚሊዮን ብር ይሄው ለዮስ ይሰርከው ብር ነገ ዋጋ ያስከፍላል። በሀገር ላይ በሀገር ደረጃ ነው ዋጋ የሚያስከፍለው። ለምን ይሄ ሁሉ የተበላ ዳሃ ዝም ብሎ ይቀመጣል ብለ እንዳታስብ። ነገ ሲያጣ አንተን ነው ማጅራተን ብሎ የሚደፋ እመነኝ። ምን ይላል ይሄ? እንቀጥልማ እዚህ ሀገር ላይ በኔ ደረጃ እንኳን እኔም ለዚች ስራ ለዚች ቃለ ምልልስ ባደረኩት አጭር ጥናት በተደጋጋሚ ሙከራ በባንክ ያለው ገንዘብ ያለቀበት አባውራ ከትዳር አጋሩ ጋር የተፋታበት ሁኔታ እንዳለ ከአንድ 3 4 በዚህ ከተማ ላይ ብቻ ላይ እኔ ባደረኩት ጥናት አረጋግጫለሁ። የግለሰቡ አላፊነት እኮ ነው ይሄ። አንተ መጠጥ ቤት ሄደ መጠጥ ቤት ተከፍቷል እንደ ምሳሌ ነው። እሺ መጠጥ ቤት ሄደ እየጠጣ ይሁለ ብርህን መጨረስ ስለጀመርክ መጠጥ ቤቱ መዘጋት አለበት። እንግዲህ ስሙት ቢያንስ ቁማር መሆኑን ስለሚያቅ ምሳሌ የሚሰጠው ራሱ ከመጠጥ ቤት ጋር ነው። መጠጥ ቤት ራሱ እኮ አላስፈላጊ ነው አይደል እንዴ? ይሄ ታወቀ ነው። ከአንድ መንግስት የተሾመ አንድ እንግዲህ ሀገርን ለመምራት ከተቀመጠ የተሾመ እንደዚህ ቢል ምንድን ነው የምትለው? እኛ ምን አገባን? መጠጥ ቤት አንድ ሰው ሄዶ የፈለገውን እንትን ይበል ምናምን ምናምን። አሃ ነገ ደግሞ ጫት ቤት ለምን ትከለክላላችሁ? ሽሻ ቤት ለምን ትከለክላላችሁ? ከዚህ በበለጠ እንደውም ይሄን ነው መከልከል ያለባችሁ እንጂ ቁማር የሚባል ነገር ህዝብንም ያደነዝዝ ነገ ምንም ለትውልድ ምንም ነገር የሌለውን ነገር አስቀምጣችሁ ሽሻ ምናምን ትከለክላላችሁ። ምን ይላል? ቀጥል ክሮት ነው። ስለዚህ ስራ ያውጣ ያላችሁት ነው ይሄን ትውልድ ማለት ነው አይደለም? ትውልዱ ሪስፖንሲብል ነው። ተማሪዎች እኮ ልንገሩት ያገባቸዋል። ቆይ መንግስት እንደመሆናቸው ያገባቸዋል። ለምሳሌ ትምህርት ቤት ለትራንስፖርት ወጪ የተሰጣቸው ልጆች ይሄን እየቆረጡ ትምህርት እየቀሩ ነው። እርሶ ግን እንደ ትርፍ ያን ያሰባ አሁን እየተናገርከው ይኸውልህ፣ አሁን እየተናገርከው ያለው ማስረጃ የሌለው መረጃ የሌለው በጥናት ያልተደገፈ ሐሳብ። እኔ ባደረኩት ጥናት በየመንደሩ አይደለም፣ በየመንደሩ አንተ ያደረከው ሳይሆን በየትምህርት ቤቱ በየክፍሉ ውስጥ ቆይ በየክፍሉ ውስጥ በቤቲንግ ጉዳይ የተጨቃጨቁ ትምህርታችን በአግባቡ ማይማሩ አካላት ማለት አይደለም። ይሄ አንተ የምትለው አይነት ጉዳይ ስለተነሳ ይሄ ትክክል ነው ወይስ አይደለም የሚለውን ሐላፊነት ያላቸው የመንግስት መስሪያ ቤቶች እንዲያጥኑ ተደርጓል። አጥንቶስ ያቀርቡ እናያለን። እንግዲህ ምን ልበል እኔ አሁን ይሄን ጥናት የሚያስፈልገው ነገር ነው። አሁን እንደው አሁን ይሄ ጥናት እንደው ይሄው እኮ ይሄንን ዩቲዩብ የኔን ዩቲዩብ ይውትና መልስ ያገኛሉ። አባባ መቼም አባባ የሚባሉም አይደሉም። በአስተሳሰብ ነው ነው ሰውን አንቱ ምለው እንጂ በእድሜማ እንደ ማቱሳላ ረጅም ያለ እንደው ማረ እንደ ፈጣሪ ሁሌላቸዋለሁ እኮ እንደ ፈጣሪ ረጅም እድሜ ያለው የለም። አንተ ታቃለ ነው ምን ነው ተውት። እሱን አንታንቱን መባባሉን መጻደቁን እናቆመውና እስኪ ሪያሊቲውን እናውራው። እንደው አሁን እንግዲህ ይሄንንም የሚያጣራ ኮሚቴ ምናምን ትሉና በጀት ይበጀትለታል። ከዛ ሄዶ ያጣራ ነው ምኑን እየተጫወተ ነው የሚያጣራው? ከዛ በጀት የህዝብ ገንዘብ ይበዘበዛል። ከዛ ለእንዲህ አውጥተን ነው ይባላል። ምንድነው ይሄ? ምንድነው ይሄ? አሁን እንደው ጭንቅላት እንደው አለኝ ብለው ነው አይደል? እንደው አላፊነት የተሰጠውት እንደው ልጅ የለውትም? ልጆት እንዲህ ቁማርተኛ ቢሆን ደስ ይለውታል? ቁማር ለሰው ልጅ አላስፈላጊ ነገር ነው። ብዙ ቤተሰቦችን እየበጠበጠ ያለ ነገር ነው እንዴ?
የቁማር ሱስ እኮ በአለም ደረጃ በአንደኛነት ደረጃ የተቀመጠ ነው። ከሲጋራውም ከመጠጡም ከተለያዩ ከድራግም ጭምር በላይ የብዙዎችን ህይወት ያመሰቃቀል ቤት እስከ መሸጥ መኪና እንዲያረ ወደ ውጮቹማ ሚስቱላም የሚያስይዙ አሉ። የዚህን ያህል ሰይጣናዊ ነገር መሆኑን ለማስረዳት ያህል ነው ይሄንን ማለት። ታዲያ ይሄንን ምንድነው የሚቀባጥረው መጥቶ እንግዲህ አጣሪ ኮሚቴ ምናምን ልትሉ ከዛ በኋላ ቆየ ተጣራ ነው ምን እንደምታጣራው እንዴ? በቃ ህዝቡ ስራ በሌለበት ሀገር ላይ ከናቱም ከህቱም የተለያየ ሀገር ሚላክለትንም ብር ያመጣ ይገፈግፋል ዱቅ በለ ወደ ስንት ላይ ያለው 360 ምናምን ሚሊየን አግንተናል ምናምን ዘንድሮ ወደ 368 ሚሊየን ብር 368 ሚሊዮን ብር ከበቲንግ ተገኝቷል። በምን ሲባል ስራው ምንድነው? የስራ ልምድ ምናምን ይሰጣቸዋል ምንድነው የሚባለውና የሚለጠፈው ግን የስራ ልምዱ እንደው ማንበብ ፈልጋለሁ። የቁማር ቤት የስራ ልምድ አረ አረ ከዛ እኛ سنጫወት ቁማሩ ስተት ነው ስተት ነው ወይኔ አይቶፒያ ምን ይሁን መጨረሻሽ? እንደው ፈጣሪ አምላክ እንደው ከዚህ ጉድ ያውጣሽ። ሌላ ምንም የምለው ነገር የለም። ቀጥል። እህ ሎጂኩ ዓለም አቀፋዊ ጫወታ ነው ይሄ። በኢትዮጵያ ብቻ ዓለም አቀፍ የተጫወተው ነው እኛ መቀበል አለብን ወይ? መቀበል አለብን። ተቀብለናል። ህግ ወጥቷል። በህጉ መሰረት እየሰራን ነው። አረባከ ቆይ ህግ ወጥቷል። መንግስት አውቋል። ምን መንግስት ምንድነው? ፈጣሪ ነው እንዴ? ማን አንድ መንግስት እኮ እኛ ነን እኮ የሾም ነው እኮ እኛ ሊያገለግል ነው እንዴ? የዛሬና ያርገውና እኛ ሊያገለግል እኮ ነው የተቀመጠው። እሱ የፈለገውን ነገር ኢሉሚናቲውንም ሲያስገባ ሰይጣኑንም ሲያስገባ ምኑንም ሲያስገባ ዝም በሉና አንተ እኛ ከለናንተ እናቃለን። ህዝቤ ያለቀ ህዝቤ እየተበዘበዘ አይምሮ እየደነዘዘ ብዙ ነገር እየተፈጠረ ኢትዮጵያ ውስጥ ዝም በሉ አይነት ነገር ለምን በቃ እኛ ላይ ነን ስልጣን ነን ያለነው ዝም ትላታል አንልም? እኔ በበኩል ያለልም እንዴ ይሄ ህግ ወጥ ተግባር ነው። የሥራ ልምድ ቁማር ቤት ምናምን ተብሎ ከዛ ምን የሚሉት ነገር ነው? ከዛ በኋላ መንግስት ስላወቀው ይሄ ዓለም አቀፋዊ ተመክሮ ወስደን ነው ምናምን። ዓለም አቀፋዊ ተመክሮ መውሰድ ካለባችሁ ተፈር ስለመሄድ ስለ ህዝቡ ስለ ምግብ አቅርቦት ስለ ምናምን እንደዛ አይነት ነገር ነው እንጂ ቆሻሻ ነገር አምጥተ እንደ ኩራት ሱፍ ለብሰ ምናምን ካራባት አርገ ምናምን እስኪ ልጅ ይግባና እስኪ ይጫወት ጆሮ ጉንዱን ይዘ እንደ ጅራፍ ያጮክ ነው እስከ ቤት ድረስ ድምጹን እየሰማም ታደርሰው እንዴ? ይቀልዳል እንዴ? አይ እውነት ነው። የምን መዝረክረክ ነው? ቀጥልም አንድ እቺን እንስማት። ምን ተባጁም የተገደበው ለኢትዮጵያ ብቻ ሰጥ ተብሎ ስሙ መንበስት ምን ተባጁ እሺ ከኋላ ለውስ ሌላ ሰው አለ አሁን እዚህ ቤት ጓና መስራቤት ኢትዮጵያ ውስጥ አለ ዋ ኢትዮጵያ ውስጥ ነው ምን የዚህ ቤት ጓና መስራቤት በቲንጎና መስራቤት ነው? አይ እኛ እኔ በቲንጎን አጫውታለሁ ያለ ሰው ብቻ እኮ ነው መንደቆ ኦሪጅኑ ኦሪጅኑ እዚህ ሀገር ገብቶ ይሄን የሚሰራ ኦሪጅኑ የውጭ ዜጎች አይደሉም እንዴ? ወይም ውጭ ሀገር አይደል እንዴ ያለው? ኬንያ አይደል? እኔ ለኬንያ ማልሰጠው ለውጭ ሀገርም ማልሰጠው ፍቃድ ሲሰጥ ለኢትዮጵያ ብቻ ነው ሰጠው። እነዚህ ናቸው እንግዲህ የመሩ ነው ያሉት። እነዚህ ናቸው እንግዲህ የቤቲንግ ዋና መስሪያ ቤት ጥያቄው የጋዜጠኛው የቤቲንግ ዋና መስሪያ ቤት ኬንያ አይደለው ከኢትዮጵያ ውጭ ነው ያለው አይደል ሲባል አይኛ የንግድ ፍቃድ ምን ሰጠው ለኢትዮጵያ ዋና መስሪያ ቤት የሚለው ለምን ተዘሉት? ለምን በሚመቻቹ አይነት ልትቀብሉላ? የኢትዮጵያ ህዝብ ከዚህ በኋላ አይሸወድም እኮ በዚህኛው በ21ኛው ክፍለ ዘመን እንዴ አይነት ነገር እንዴት ነው የምታስቡት? እንደዚህ ለመሸወድ ምናምን እንዴ እናንተ እኮ እግዚአብሔር ምስክሬ ነው እነቴን ነው ምራቸው አብዛኛው ምሁርነን የምትሉ ባለስልጣንነን የምትሉ ምናምን ሱፉስ ገባችሁ እንጂ ቀላል ናችሁ። የቀለላችሁ ቅሌታም ናችሁ ታቃላችሁ። ምንም ትምሮ ነጭ እጅ መቀነጭ ነጭ ወረቀት በቃ ነጭ ወረቀት ምንም ያልተጻፈበት ከውቀት ነጻ በቃ እንዴ? እንዴት ሰው ከውቀት እንደዚህ ጿመኛ ይሆናል? አረተው እንዴ እሺ ወገኖች እንደው ምን ትላላችሁ እናንተ? እኔ ምንም ልል አልችልም። ከተመራቂ ጀምሮ እስከ ትምርት ቤት እስካሉት እስከ ባለትዳሮች ምናምን ያመሰቃቀለ ያለን ነገር አምጥቶ በቃ እንደ ህጋዊ ጭራሽ ያገኘውንም ገንዘብ ይነግረናል እኮ። እኔ አልሳደብም። እኔ ልሳደብ ነበር የምር። እኔ ግን አልሳደብም። እኔ መሳደብን አልፈልግም። ታጁ ንገርልኝ ምቀኝነት አልወድም።
ሴት አልወድም ስድብ አልወድም አንድ ሰው ሙሉቀን ቆሞ ሲሰድበኝ ይውላል እንጂ መልስ አልሰጠም ይቅርታ አርጉልኝና በቀደም ዕለት ከአንድ ሴትዮ ጋር መንገድ ላይ ሲሰዳደቡ ነበር እና ምን አባክ ይፈጠርል ሴንታ ሁከት ኪሽካ ቱሪናፋ ሴንታ ሾዳታ እኔ ስድብ አልወድም እንዲኮንም ያላግጡብን እኮ ፖለቲከኞች አይታችኋል አይደል በትግራይም ጦርነት በእንደዚህም በቃ ኢትዮጵያ ውስጥ ባለ ስልጣኖች ይሰዳደባሉ ምናምን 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 እኔ አልሰዳደብም ምናምን ከዛ በኋላ ልክ ሲገናኙ ምናምን አይሰዳደቡም በቃ አይ ፒስ በቃ ምናምን ያ የሞተው ተጎዳ ዳሃው ተጎዳ አካለ ስንኩል የሆነው በየሆስፒታሉ ያለው በእነሱ ጦስ ጦርነት ተፈጥሮ እኔ እኮ ያስቀኛል እግዚአብሔር በእነሱ ጦስ ቤተክርስቲያን ሁሉ ተከፋፍላ ምናምን ምንም አይመስላችሁ በእነሱ ጦስ አገሯ እንዴት ታመሰች ብቻ ፈጣሪ አምላክ ሰላሙን ያምጣልን እኔ ሰላሙን ያምጣልን ለዚህ ቻጨረ ድሜ ምንም አንልም እንደነዚህ አይነቶችን ምከረው መከራን ቢካለ መከራ ይምከረው ነው ጉዳዩ እንግዲህ ይሄው ያመጡብን ያለውን ነገር አስቡት የሚናገሩት ነገር አስቡት ትልልቅ ባለ ስልጣን ነን ምንላቸው የሌለ ተረተረ ምንም የማይገናኝ ራስን እስከ ማጥፋት ደረጃ ስራ የማይሰራበት በቃ ሁሉም ወረቀት ይዞ በስልኩ ላይ በቃ የለም በቃ ጭራሽ እንዲሁነን እኛ እናንተስ ምን ትላላችሁ ሐሳብ አስተያየታችሁን ስጡ እንዲሁም የሚያስተዋውቁም አሉ የሚገርመኝ ነገር ቲክቶክ ላይ ምናምን የሚያስተዋውቁ በቃ የቤቲንግ እንደዚህ እንደዚህ አፕ ገብታችሁ እንደዚህ እንደዚህ አድርጉ ምናምን ተው ረፉ እስኪ ትውልድን የሚያበላሽ ነገር ተው በቃ እስኪ ፈጠራ ምናምን ያለበት በቃ እንዴ አረ ስንት እኮ ዓለም የት ነው ደርሳለች እኮ እንዴ ይሄንን ወጣት እኮ በእንዲህ አይነት አይደለም መንግስት ቢዚ ማድረግ ያለበት እንዴ ትልቅ ነህ እኮ እንዴ ትልቅ ሰው አይደለህ እንዴ አንተ ተመከር እንጂ እንዴ ህዝብን እንዲህ አይደለም መጣበቅ ህዝብን እንዲህ አይደለም መያዝ እንዴ ይሄ ስልጣን እኮ አላፊ ነው እኮ ነገ እኮ ሁሉም ይወድቃል እኮ የጊዜ እንጂ የሰው አያል የለም ነገ ስትወድቁ ታፍሩበታላችሁ እንዴ አንን ነገር እንዴት አመጣታችሁ በቃ ከመንግስት ከውጭ ሀገር መንግስት ጋር ትነጋገራላችሁ ምን ትላላችሁ ከዛ የሆነች ሳቢ በጥስላሎ በቃ አስገባ ኢሉሚናቲውን ማስገባ ችግር የለውም ያላ አስገቡ አሁን ህዝቡ ፋይናንስ ማፊ ፍሉዝ ማፊ አቀለት አና መስኪን ያለ ስለዚህ እኮ ነው አሁን እኮ እየተጨፈለቀን ያለ ነው እግዚአብሔር ምስክሬ ነው ብላችሁ ነው ጆሮ ለባለቤቱ ባዳ ነው ይባላል ያ አሁን በጎረቤት ሀገራት ምናምን በቃ ኢትዮጵያ ምንም መከላከያ ምናምን የላትም በቃ ምናምን ይያሉ ነው ምንም የምትቋቋምበት ነገር የለም ለምን መከላከያ ወደ ህዝብ ነው እርስ በራስ ነው አባቴ ብቻ ሰላሙን እኔ መጪውን ዘመናችንን እቺ ያለችን እድሜ ኢትዮጵያ እኛ መቼም አላፊ ነን ነገ ሟች ነን ነገር ግን ኢትዮጵያ ሁሉ ጊዜም ሰላም ፍቅር በረከት ያላት ቤተሰቦቻችን እንዲሁም የወለዳችሁ ልጆቻችሁን ሁሉም በቃ በእያለበት ሁሉ ሰላም ሆኖ እንደ ልቡ ተንቀሳቅሶ የሚኖርባት ሀገር እንደ አንድ ኢትዮጵያዊ ብሎ የሚያቆመን አንድ የሆነ ኃይል ቢመጣ ደስ ይለኛል በቃ ምንም አናተርፍም ከእንደዚህ ከመገዳደል እኔ ባለ ጊዜ ነኝ የለም ባለ ጊዜ ብሎ ነገር የለም እንዳልኳችሁ ነው እንዲህ ምጣር ላይ እሳት ላይ እንደተጣደን እንዲሁ እንደተጨራረስን እንኖራለን እንጂ ሰላም አይመጣም አሁን ኢትዮጵያ አንድ ናት ህዝብ አንድ ነው ባለስልጣናትን አትስሙ ይሄንን ነው ምለው ነኝ ባለስልጣን ለወንበሩ ነው ብያቸዋለሁ ስለዚህ ይሄን ይመስላል በተረፈ ሐሳብ አስተያየታችሁን ኮሜንት ላይ ስጡ ስትወጡም ደግሞ ሰብስክራይብ ላይክ እያደረጋችሁ ውጡ ላቅ መሼር እየደረሳችሁም ደግሞ ያው ሼር አድርጉ ፈልጌው ነው ያው ወንድማችሁ ነኝ ደገፋ አድርጉኝ እኔ በቃ ቸግሮኛል እቺ ሙድ ተመጭታያለች በተረፈ ሰላማችሁ ይብዛልኝ በስደትም በአገር ውስጥም ያላችሁ ወዳችኋለሁ አከብራችኋለሁ ባይ ባይ